በኢቲቪ ዳጉ ፕሮግራም ላይ በወቅታዊ የህወሓት ወረራና የሐሰት ፕሮፓጋንዳ ዙሪያ ቆይታ ያደረጉት የቀድሞ የሰራዊት አባል የሆኑት ሻምበል ተድላ ሰጣርጋቸውና ጋዜጠኛ ፍሬዘር ነጋሽ የህወሓት ሐሰተኛ ፕሮፓጋንዳ ከሽብር ኃይሉ ተፈጥሯዊ ማንነት የሚመነጭ እንደሆነ ገልጸዋል። ይሄ መርዘኛ የሆነ ፕሮፓጋንዳ በህዝቡ ውስጥ ተነስቶ ይችን ሀገር እስካሁን አሳድረስ ቁም ስቅሏን እያሳያት ያለው ይህ ነው። በቃ ከጥይትና ከውጊያ ወይም ከሞትና ካለመሞት ይበልጥ ፕሮፓጋንዳ ትልቅ ሚና አለው፣ ትልቅ ጉልበት አለው። ስለዚህ ይሄ ነው ህዝቡን ለፈለገው አቅጣጫ ለፈለገው አላማ እንዳይሰለፍን እያደረገው ያለው። በቅርቡን ያሁን አቶ ጌታቸው ረዳን እየሰማው ነበረ እና የአማራን ህዝብ እየገደሉ ህጻናትና አረጋውያን ሴቶች እየደፈሩ እያፈናቀሉ በአሰቃቂ ሁኔታ ህዝብን እየረሸኑ ቤት ዘግተው እያቃጠሉ ዛሬ ደግሞ ምን ብለው ተነስተዋል? የአማራና የትግራይ ህዝብ አብሮ የኖረ ህዝብ ነው፣ ጦርነት የሚገባው አይደለም የሚል ነገር መናገር ጀምረዋል። እና ይሄ ደግሞ ሴራ፣ ሌላው ሴራ ነው። አሁንም የመከፋፈል ነው፣ ሌላውን ህዝብ ጋር መከፋፈል። ይሄ አንደኛ ሀሰተኛ ፕሮፓጋንዳ ስራ ነው። የሽብር ቡድኑ የሚነዛው ፕሮፓጋንዳ ሀገርን በማፍረስ የራሱን ፍላጎት ለማሳካት የሚያደርገው ጥረት መሆኑንም የቀድሞ የሰራዊት አባል የሆኑት ሻምበል ተድላ ገልጸዋል። ፕሮፓጋንዳው የመጀመሪያው ነገር ሀገርን የማጥፋት ነው። በሀገር ውስጥ ያሉ ዜጎችና ማህበረሰቦች የዛን ቡድን ፍላጎትና አላማ ብቻ ለማሳካት እንጂ ሌላው ህዝቡ በራሱ ስሜትና ፍላጎት መኖር የማይችልበትን እድል መፍጠር ነው። ይሄ ነው እንግዲህ ትልቁ ጥያቄ። ሀገር ለውጥ እያመጣች ነው። ስለዚህ ይሄን ለውጥ ማደናቀፍ ነው። ለማደናቀፍ የሚያስፈልገው የመጀመሪያው ነገር ጦርነት ሆኗል። የኢትዮጵያ ህዝብ የሽብር ቡድኑ ለሚነዛው የሐሰት ፕሮፓጋንዳ ጆሮ ባለመስጠት ጸንቶ መታገል አለበት ያሉት ደግሞ ጋዜጠኛ ፍሬዘር ነጋሽ ናቸው። በሐሰት ፕሮፓጋንዳ በአንድ ቦታ ተነስቶ በአንድ ቦታ መፈናቀል የለበትም፣ ጸንቶ መቆም አለበት። ይሄ ደግሞ የኢትዮጵያ ማንነታችን ነው። በዛ ቦታ ጸንተን መጠበቅ አለብን። ምክንያቱም ገና ሳይገቡ ነው የሚነገረው፣ ገና ሳይገቡ ነው እዚህ ደረሱ የሚለው። እዛ ውስጥ ሆነው በሶሻል ሚዲያም ይሁን በውስጥ ለውስጥ ይህንን ህዝቡ ማሸነፍ መቻል አለብን። እንግዶቹ የህወሓት የሽብር ቡድን የከፈተውን ሶስተኛ ዙር ጥቃት በተባበረ ክንድ መመከት እንደሚገባም አክለው ገልጸዋል።